ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ7ኛ ክፍል ኬሚስትሪ ዩኒት 3 ዘ ላንጉዌጅ ኦፍ ኬሚስትሪ የሚለው ቶፒክ ነው ማለት ነው። በዚህ ቶፒክ ውስጥ እንግዲህ ኦልሞስት ወደ 4 የሚደርሱ ሰብ ቶፒኮች አሉ። የመጀመሪያው ሲምቦል ኦፍ ኤሌመንት፣ ኔክስት ኬሚካል ፎርሙላ፣ ዘን ኳሊታቲቭ ኤንድ ኳንቲታቲቭ ሲግኒፊካንስ ኦፍ ሲምቦል ኤንድ ፎርሙላ and finally simple chemical reaction and equation የሚሉ ቶፒኮች አሉ ማለት ነው። በእነዚህ ቶፒክ የምንመማር ይሆናል ማለት ነው። ከዛ በፊት እንግዲህ ክቡራን የዚህ ቻናል ተከታታዮች ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ እንዲሁም በየጊዜ የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቱን በመጫን ቤተሰብ እንዲሆኑ በአክብሮት ተጋብዛለሁ። ቀጥታውን ወደ ትምህርቱ እንገባለን ማለት ነው። ሶ የመጀመሪያው ቶፒክ ምን ይለናል? ሲምቦልስ ኦፍ ኤሌመንት ይላል ማለት ነው። In the language of chemistry, each known pure substance, whether an element or compound, has its own unique name, symbol and formula. ኦኬ እያንዳንዱ እንግዲህ ኤሌመንት የሚል ኮምፓውንድ የራሱ የሆነ ምን አለው? ዩኒክ ኔም አለው፣ ሲምቦል አለው፣ ፎርሙላ አለው። አንዱን ኤሌመንት ከሌላ ኤሌመንት ወይም አንዱን ኮምፓውንድ ከሌላ ኮምፓውንድ የምንለይበት ኔም አለው፣ ሲምቦል አለው፣ ፎርሙላ አለው ማለት ነው። ሶ ኬሚስትስ ዩዝ a chemical symbol in place of the name of the element because they are much easier. እንግዲህ ሲምቦሎችን መጠቀም ሙሉ ስሙን ከመጠቀም የተሻለ ሆኖ አግኝተውታል ማለት ነው ኬሚስቶች። they helps in writing chemical formula and equation. The symbol and formula are designed in such a way that they are internationally accepted, therefore they enable all chemists in the world to communicate easily. ሶ እነዚህ ሲምቦሎች እና ፎርሙላዎች እንግዲህ ኢንተርናሽናሊ አክሰፕት የተደረጉ ናቸው። ኬሚስቶችም ወርልድ ዋይድ በቀላሉ መግባባት ይችሉባቸዋል ማለት ነው በእነዚህ ሲምቦሎች ኤንድ ፎርሙላስ ማለት ነው። ኦኬ So what are symbol? Symbol is a shorthand notation for chemical names of an element. For example, nitrogen is symbolized as capital N and aluminum is represented by Al. Okay, N and Al are symbols. So a chemical symbol is usually the first letter of English or Latin name of the element. እንግዲህ አይዘር እንግሊሽ ሊሆን ይችላል እንትኑ ሌተሩ ወይም ላቲን ሊሆን ይችላል። it depends on the name of the chemical. ኬሚካሉ በእንግሊሽ ሌተር በእንግሊሽ ወርድ ከሆነ የተጻፈው የመጀመሪያዋን ምን እንጠቀማለን? የመጀመሪያዋን ፊደል እንጠቀማለን። ላቲን ከሆነም የላቲኑን የመጀመሪያውን እንጠቀማለን ማለት ነው። For example, H stands for hydrogen, O stands for oxygen, K represent potassium. In this case, potassium ስንመለከት በኬ ተወክሏል፣ ግን በፒ ነው የሚጀምረው አይደለም። So the symbol is derived from the Latin name kalium. Okay, potassium እንግዲህ በላቲን ካሊየም ተብሎ ነው የሚጠራው። ስለዚህ የመጀመሪያዋን ኬ ወስደን ፖታሺየም ሪፕሬዘንት አደረግን ማለት ነው። The name of some elements such as carbon, calcium, chlorine, copper begins with same letter C. አሁን እንግዲህ እነዚህ የምታዩዋቸው ኤሌመንቶች በሙሉ የሚጀምሩት በተመሳሳይ ሌተር which is C በተባለ ፊደል ነው የሚጀምሩት። Therefore we cannot use a letter C as a symbol of all those elements. ለነዚህ ለሁሉም እዚህ ለተዘረዘሩ ኤሌመንቶች በሙሉ ሲን እንደ ሲምቦል አድርገን መጠቀም አንችልም። ምክንያቱም ለነዚህ ሁላ ኤሌመንቶች ሲን እንደ ሲምቦል አድርገን ተጠቀም ዩኒክ የሆነ ኔም ወይም ፎርሙላ ይጠቀማል የሚለውን ህግ ጣስን ማለት ነው። ስለዚህ hence two letters are used for all other elements except one. ከአንዱ በስተቀር ሌላውም በሁለት ሌተር ሪፕሬዘንት እናደርጋለን። The first letter C is assigned as a symbol of carbon. ስለዚህ ሲን ለማን ነው የምናደርጋት? ለካርበን ሪፕሬዘንቴሽን ወይም ሲምቦል ስንጠቀም፣ ለሌሎች ግን ሌላ እንጠቀማለን ማለት ነው። So other elements are represented by two letter symbol. Thus the symbols for these elements will be ለምሳሌ Ca for calcium, Cl for chlorine and Cu for copper. Cu
ሲኦ ማን ሲገባው ሲዩ ከየት መጣ ካል ላቲን ተርሙ የኮፐር ላቲን ኔሙ ኮፕረም ነው ማለት ነው። ስለዚህ ከዚህ ነው የወሰድነው ይሄን ስም። The first letter of a symbol is always capitalized but the second is not. አሁን የመጀመሪያው እንደምታዩት ሲ ካፒታል ነው፣ እዚህም ሲ ካፒታል ነው, but a is small, here l is small and u is small. So second letter ምንድነው? small, first letter ግን ካፒታል ይሆናል ማለት ነው። ለምሳሌ እዚህ ላይ symbols of some element derived from English name. ለምሳሌ boron B, fluorine F, sulfur S, helium He and magnesium Mg ብለን ሪፕሬዘንት እናደርጋለን። እንግዲህ እዚህ ላይ እንደምታዩት ኤሌመንቱ ራሱ ነው፣ ሲምቦሉም የመጀመሪያው ፊደል እና አንዳንዴ ደግሞ ሁለተኛ ፊደል በስሞል ሌተር ተጠቅመናል ማለት ነው። ወደ ላቲን ተርም ስንመጣ ደግሞ the symbol and Latin names of some elements የሚለውን ስናይ ለምሳሌ ኤሌመንቱ ሲልቨር አለ፣ ላቲን ኔሙ ምን ይባላል? አርገንታም ይለዋል እዚህ ላይ። ከዛ ሪፕሬዘንት የተደረገው በማን ነው? በኤጂ ሪፕሬዘንት ተደረገ። ሶዲየም ለምሳሌ ናትሪየም ይባላል፣ ናትሪየም። ከዛ ሲምቦሉን ከታገኘው ከላቲን ኔሙ ኤንኤ። አይረንም ፈሪየም፣ ከዛ ኤፍኢ እያለ የምትዋቸው የራሱ ሊድ አለው፣ ሜርኩሪ የራሱ አለው፣ ቲን ጎልድ እንግዲህ ላቲን ኔም አላቸው። ሲምቦላቸው ከየት ነው የመጣ ማለት ነው? ከላቲን ኔማቸው ነው ድራይቭድ የተደረገው ማለት ነው እንግዲህ። and the next topic is chemical formula. Chemical formulas. Okay, chemical formula. In unit 2 you studied that a compound is a substance which consists of two or more elements chemically combined together ብለናል። ኮምፓውንድ እንግዲህ ሰብስታንስ ነው ከአንድ እና ከሁለት በላይ ምን ከሁለት እና ከሶስት በላይ በሆኑ ኤሌመንቶች ኬሚካሊ ኮምባይን ያደረገ ነው ብለናል። A chemical formula of a compound represents this combination. እንግዲህ ኬሚካል ፎርሙላ የኮምፓውንድ ኬሚካል ፎርሙላ ሪፕሬዘንት ይደረጋል ማለት ነው። the chemical formula of compound represent this combination. አሁን ኮምቢኔሽን ነው ኬሚካል ፎርሙላ ሪፕሬዘንት የሚያደርገው እንግዲህ። the formula of a substance is the symbolic representation of its combination. ፎርሙላ እንግዲህ እንደነገርኳችሁ አሁን ሰብስታንስ ኮምፓውንድ ሊሆን ይችላል ኦር ኤሌመንት ሊሆን ይችላል። ኮምፓውንድ ማለት እንግዲህ ከሁለትና ከዛ በላይ በሆኑ ኤሌመንቶች ኬሚካሊ ኮምባይንድ ሆነው የሚፈጠር ነገር ነው ብለናል። ስለዚህ ኬሚካሊ ኮምባይንድ የተደረጉ ነገሮች ሪፕሬዘንት የሚደረጉት በፎርሙላ በኬሚካል ፎርሙላ ነው ማለት ነው። ኬሚካል ፎርሙላው ደግሞ ሪፕሬዘንት የሚያደርገው ምኑን ነው? ኮምፖዚሽኑን ነው ማለት ነው። So formulas can be classified as formula of element and formula of compound ብለን ለሁለት እንከፍለዋለን ማለት ነው። Formula of an element consists of one kind of symbol, whereas formula of compound consists of symbol of two or more different element. አሁን ኤሌመንት ከሆነ አንድ ካይንድ ነው ወይም አንድ አይነት ሲምቦል ብቻ ነው የሚይዘው። ኮምፓውንድ ከሆነ ግን ከአንድና ከዛ በላይ የሆኑ ሲምቦሎች አሉት። ምክንያቱም ኮምፓውንድ ከአንድና ከሁለት በላይ ኤሌመንቶች ኬሚካሊ ኮምባይንድ አድርገው የሚፈጠር ነገር ስለሆነ ማለት ነው። ለምሳሌ ፎርሙላስ ፎር አን ኤሌመንት H2 አለ። ያ ማለት አንድ አይነት ኤሌመንትን የያዘ ማለት ነው። በኤች ነው ሪፕሬዘንት የሚደረገው። ፎርሙላ ፎር ኮምፓውንድ ከሆነ ግን ቱ ኦር ሞር ሲምቦሎችን ይዛል ተብሎ የለ። ስለዚህ ሶዲየምን ክሎሪንን ሁለት ሲምቦሎችን የያዘ ማለት ነው። ከዛም በላይ ሊይዝ ይችላል according to the compound ማለት ነው። and there is a formula of diatomic element. A molecule of an element is an atom or a group of atoms that exist freely in nature. እንግዲህ molecule of an element የምንለው ምንድነው? አተም ወይም groups of atom ነው። exist የሚያደርገው in nature ነው፣ freely የሚቀመጠው ማለት ነው። Accordingly, element may exist as monoatomic, diatomic, polyatomic molecule exist ሊያደርግ ይችላል except the noble gas. noble gasoች ግን በሞኖ አቶሚክም ምንድነው በዲያቶሚክም በፖሊአቶሚክም ላይ አይቀመጡም ማለት ራሳቸውን ችለው ነው የሚቀመጡት እነዚህ።
ምን ይላል? all elements do not exist as an atom except what? except noble gas ኦኬ ከኖብል ጋዝ በስተቀር ሁሉም ኤሌመንቶች as an atom exist አያደርጉም rather በሞለኪውላር ፎርም ነው የሚቀመጡት ማለት ነው። the element helium, neon, argon, krypton, xenon and radon are known as noble gas ይባላሉ። noble gas ማለት ባጭሩ እንግዲህ በፔሪዮዲክ ቴብል በራይት በኩል ያሉ ሆነው ምን የሚያደርጉ ናቸው? ኬሚካሊ አክቲቭ ያልሆኑ ኤሌመንቶች ናቸው። ኬሚካሊ አክቲቭ አይደሉም። ከማንም ጋር ሪአክሽን መፍጠር አይፈልጉም። because they exist uncombined as a single atom. they are monoatomic molecule. ኦኬ ያ ማለት ብቻቸውን ናቸው ከሌላ ጋር ምንም አይነት ግንኙነት የሌላቸው ኤሌመንቶች ናቸው ማለት ነው። their formulas are the same as their symbol. The hydrogen molecule is a diatomic molecule because it contains only 2 atoms. That means 2 hydrogen atoms ይዟል ማለት ነው። እንግዲህ hydrogen molecule it represented by H2. Other elements that normally exist as a diatomic molecules are nitrogen, oxygen, fluorine, chlorine, bromine, iodine. እነዚህ ኤሌመንቶች እንግዲህ በምን ፎርም ነው የሚቀመጡት? በዲያቶሚክ ፎርም። ለምሳሌ ናይትሮጅን ሲጻፍ 2 ናይትሮጅን ባንድ ላይ ሆነው፣ ኦክሲጅንም 2 ኦክሲጅን ባንድ ላይ ሆነው፣ ፍሎሪን፣ ክሎሪን፣ ብሮሚን፣ አዮዲን 2 ሆነው ነው የሚቀመጡት ማለት ነው። so such kind of molecule is known as diatomic molecule እንላቸዋለን ማለት ነው። ሞለኪውል ደግሞ ምን ማለት ነው? አተም ወይም ግሩፕስ ኦፍ አተም ነው። አተም ወይም ግሩፕስ ኦፍ አተም። ግሩፕስ ኦፍ አተም ማለት 2 እና ከዛ በላይ የሆኑ አተሞች ባንድ ላይ ሲሆኑ we call it polyatomic molecule እንላቸዋለን። ባለ አንድ አተም ሞለኪውል ከሆነ ደግሞ ምን እንለዋለን? ሞኖ አቶሚክ ሞለኪውል እንለዋለን። ለምሳሌ ኖብል ጋዝን እንደ ኤግዛምፕል ጠቅሰናል ማለት ነው። ሂር ለምሳሌ ዲያቶሚክ የምንላቸው ሃይድሮጅን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን፣ ክሎሪን፣ ብሮሚን፣ አዮዲን ያልናቸው ለምሳሌ እዩት። ኬሚካል ሲምቦል እና ኬሚካል ፎርሙላ የተለያየ ነገር ነው። ኬሚካል ሲምቦላቸው በኤች ሃይድሮጅን፣ በኤን ናይትሮጅን፣ ኦክሲጅን ደግሞ በኦ፣ ፍሎሪን በኤፍ፣ ክሎሪን በሲኤል፣ ብሮሚን በቢአር ኤንድ አዮዲን በአይ። ዜን ኬሚካል ፎርሙላቸው ግን ምን አላቸው? ሲምቦላቸው ላይ ቱ እንደ ሰብስክሪፕት እዚች ላይ ቱ ተቀምጧል ማለት ነው። ሶ የምንለዋለን ዳያቶሚክ ሞለኪውል እንላቸዋለን ወይም ዳያቶሚክ ኤሌመንት እንላቸዋለን ማለት ነው። ሶ molecules containing more than 2 atoms is called polyatomic molecule እንላለን። ለምሳሌ ኦዞን O3 ማለት ነው። ፎስፈረስ P4 አለን፣ ሰልፈር S8 አለን። አር ኤግዛምፕል ኦፍ ፖሊአቶሚክ ሞለኪውል ማለት ነው። ለምሳሌ እቺ ላይ ስቲችን ስሌዋት ወይም አዛምድ ነገር ነው የምትመስል ማቺንግ ምን ለማለት ተፈልጎ ነው? እዚህ ላይ ሳይክል አለ፣ እዚህ ላይ ባጃጅ አለ፣ እዚህ ደግሞ መኪና አለ። እዚህ ላይ ፎስፈረስ፣ ናይትሮጅን፣ ኦዞን ያ ማለት እዚህ 1 2 3 ኤቢሲ። እንግዲህ ምን ሊል ፈልጎ ነው? ባይስክል እንግዲህ ባይ ሲል ባለ 2 ማለት ነው። ባይ ሲል ባለ 2 ማለት ነው። 2 ጎማ ያለው ሊል ፈልጎ ነው። ያ ማለት 2 ጎማ ልክ ከናይትሮጅን ጋር ከዳይ ሞለኪውል ከዳያቶሚክ ሞለኪውል ጋር ሊያመሳስል ስለፈለገ ነው። ትራይሳይክል ወይም ባጃጅ ደግሞ ትራይ ሲል 3 ነው፣ ባለ 3 ጎማ ነው። ባለ 3 ጎማ ያ ማለት ከማን ጋር ይመሳሰላል? ከኦዞን ጋራ O3 ጋራ ማለት ነው። እዚህ ደግሞ ካር ደግሞ ባለ 4 ጎማ ነው እንደምታዩት። ካር ከማን ጋራ? ከፎስፈረስ ጋራ P4 ጋር ይመሳሰላል ማለት ነው። እሱ ሊል ፈልጎ ነው እዚህችን ነገር ይዟት የመጣ። And the next main important topic is valence number. Valence number. It is easy to write formula of a compound if we know the combining power of the element or polyatomic ion involved. እንግዲህ combining powerን ታወቅ ነው። ኦኬ የሆነን ኤሌመንት ወይም ፖሊአቶሚክ አዮንን ምኑን ኮምባይኒንግ ፓወሩን ታወቅ ነው ኬሚካል ፎርሙላውን መጻፍ it is very easy ነው የሚለን። so the combining power of an element is ምንድነው? relative capacity to combine with other element
ኮምባይኒንግ ፓወር ማለት እንግዲህ አንድ ኤሌመንት ከሌላ ኤሌመንት ጋር ኮምባይን ለማድረግ የሚያሳየው ካፓሲቲ ወይም አቅም ነው ማለት ነው። ሶ this combining power of an element is called valence number እንለዋለን ማለት ነው። ቫላንስ ነምበር ምንድነው? combining power of an element ነው። In a compound containing hydrogen whose valence number is 1, okay, the valence number of the element is the number of hydrogen atom that combine with one atom of the element. okay, አሁን እንግዲህ ሃይድሮጅን ምን አለው? አንድ ቫላንስ ነምበር አለው ማለት ነው። አንድ ቫላንስ ነምበር አለው ማለት ከኮምባይኒንግ ፓወሩ ስንት ነው? አንድ ነው። ያ ማለት ከሌላ ከአንድ ኤሌመንት ጋር ብቻ ነው ኮምባይን ማድረግ የሚችለው ነው የሚለን። ፎር ኤግዛምፕል HClን እንውሰድ። HClን ስንወስድ one atom of chlorine combine with one atom of hydrogen እንደማለት ነው። the valence number of chlorine ስንት ነው? አንድ ነው። since one atom of እዚህ ላይ ደግሞ since one atom of oxygen combine with two atoms of hydrogen to form water H2O, the valence number of oxygen is 2 ማለት ነው። አሁን H2O አለ የሃይድሮጅን አንድ ነው ብለናል። ግን ሁለት ሃይድሮጅን ካስፈለገ ኮምባይን የሚያደርገው ኤሌመንት ኮምባይኒንግ ፓወሩ ስንት ሊሆን ይገባል ማለት ነው? ሁለት ሊሆን ይገባል ማለት ነው። ስለዚህ ሁለት ሃይድሮጅን ካስፈለገ ሁለት ኮምባይኒንግ ፓወር ያለው ኤሌመንት ያስፈልጋል። ለምሳሌ ኦክሲጅን ሁለት ኮምባይኒንግ ፓወር ሊኖረው ይገባል ማለት ነው። ሁለት ኮምባይኒንግ ፓወርም አለው። ሲሚላርሊ one atom of nitrogen combine with 3 atoms of hydrogen to form ammonia. okay, አሞኒያ አሁን NH3 ማለት ነው። አሞኒያ ሶስት ሃይድሮጅን ነው ያለ። ያ ማለት ሶስት ኮምባይኒንግ ፓወር አለ ማለት ነው። ሃይድሮጅን ሶስት ኮምባይኒንግ ፓወር አለ ማለት ሶስት ቫላንስ ነምበር ያለው ኤሌመንት ያስፈልጋል ማለት ነው። ለምሳሌ ናይትሮጅን እዚህ ጋር ሶስት ምን አለው? ቫላንስ ነምበር አለው ማለት ነው። the valence number of most common elements are either 1, 2 or 3 ነው የሚሆነው ብዙ ጊዜ and some elements have more than one valence number አንዳንድ ደግሞ ከአንድ በላይ ቫላንስ ነምበር አለው። እንግዲህ ላይ ባየነው ኤግዛምፕል መሰረት ሃይድሮጅን ክሎሪን አንዳንድ ነው ያላቸው። ኦክሲጅን ስንት አለው? ሁለት አለው። ናይትሮጅን ስንት አለው? ሶስት አለው። ኮምባይኒንግ ፓወር ማለት ነው። አንዳንድ ኤሌመንቶች ግን ወደዚህ ስንመጣ ከአንድ በላይ ኮምባይኒንግ ፓወር ያላቸው ምን አሉ? ኤሌመንቶች አሉ ማለት ነው። ዲፈረንት ኮምባይኒንግ ፓወር ያላቸው አንደር ዲፈረንት ኮንዲሽን ማለት ነው። ኮመን ኤግዛምፕል ኦፍ ዘስ ኤሌመንት አር ለምሳሌ አይረን፣ ኮፐር፣ ሊድ፣ ቲን እነዚህ እንግዲህ የተለያየ ኮምባይኒንግ ፓወር ያላቸው ናቸው። one atom of iron can combine with either 2 or 3 atoms of chlorine እንግዲህ አንድ አይረን ከሁለት ምኖች ጋር ክሎሪኖች ጋር ወይም ከሶስት ክሎሪኖች ጋር በተለያየ ኮንዲሽን ኮምባይን ማድረግ ይችላል። if the valence number of iron is 2 it forms iron chloride ፎርም ያደርጋል። የሚነበበው እንዴት ነው? ራይት የሚደረገው አይረን 2 ክሎራይድ ተብሎ በታሊያን ነምበር እዚህ ላይ 2 ተብሎ ይጻፋል ማለት ነው። ይሄን አይረን ክሎራይድን ስንጽፍ if the valence number of iron is 3 it forms አሁንም አይረን ክሎራይድን ፎርም ያደርጋል። ራይት የሚደረገው እንዴት ነው? አይረን 3 ክሎራይድ ተብሎ ራይት ይደረጋል። ሶ ሁለቱን ኮምፓውንዶች አይደንቲፋይ የምናደርገው በአይረን እና በክሎሪን መካከል የታሊክ ነምበር በመጻፍ 1 and 2 ብለን እንደምታዩት እዚህ ላይ በዛ አይነት ፎርም በመጻፍ አይደንቲፋይ ማድረግ እንችላለን ማለት ነው። and copper and oxygen form copper oxide አሁንም ኮፐር ኦክሳይድ ፎርም ማድረግ ይችላል። in which copper has a valence number of 1 and 2 respectively አሁን የመጀመሪያው ኮፐር 1 ማለት ነው። ቫላንስ ነምበሩ 1 የሆነ ኮፐር ያ ማለት ምን ማለት ነው? አንድ ኮምባይኒንግ ፓወር ብቻ ነው ያለው። አንድ ኮምባይኒንግ ፓወር ማለት አንድ ኤሌመንት ብቻ ነው ኮምባይን እንዲያደርገው የሚፈልግ የመጀመሪያው። የሁለተኛው ደግሞ ሁለት ቫላንስ ነምበር አለው። ያ ማለት ሁለት ኮምባይኒንግ ፓወር አለው ማለት ነው። ሶ ይህንንም ልክ እንደ
አይረን ሁላ አይረን 2 አይረን 3 እንዳልነው ሁላ ኮፐር 1 እና ኮፐር 2 ብለን ሪፕሬዘንት እናደርገዋለን ማለት ነው። so here is the table balance number of some common element ይለናል። ባላንስ ነምበራቸው 1 የሆነ ባላንስ ነምበራቸው 2 የሆነ ባላንስ ነምበራቸው 3 የሆኑ ኤሌመንቶች እዚህ ጋር ተዘርዝረዋል። ለምሳሌ ኤሌመንቱ ምን ሊሆን ይችላል? አይዘር ሜታል ኦር ነን ሜታል ሊሆን ይችላል። ለምሳሌ ሜታል ሶዲየም አለ፣ ሲምቦሉ Na፣ ፖታሺየም K፣ ሲልቨር Ag፣ ኮፐር ኮፐር 1 እና ኮፐር 2 ቅድም ላይ እንዳልኳችሁ ማለት ነው። ኮፐር 1 Cu እነዚህ ስንት ያላቸው ናቸው? ባላንስ ነምበር 1 ያላቸው ናቸው። ነን ሜታል ደግሞ ሃይድሮጅን፣ ክሎሪን፣ ብሮሚን አለ ባለ አንዳንድ ባላንስ ነምበር ያላቸው ማለት ነው። ወይም አንድ ኮምባይኒንግ ፓወር ያላቸው ማለት ነው። and ባላንስ ነምበራቸው ሁለት የሆነ ደግሞ ለምሳሌ ከሜታሎች ካልሲየም፣ ማግኒሺየም፣ ዚንክ፣ አይረን 2 and ነን ሜታል ደግሞ ኦክሲጅን እና ሰልፈር አለን ማለት ነው። ባላንስ ነምበር 3 የሚያስፈልገው ደግሞ ወይም 3 ኮምባይኒንግ ፓወር ያለው ወይም ከ3 ኤሌመንቶች ጋር ኮምባይን የማድረግ አቅም ያለው ሜታል ደግሞ አሉሚኒየም አለ፣ አይረን 3 አለ። ኦኬ and ነን ሜታል ደግሞ ማን አለ? ናይትሮጅን አለ ነው የሚለን። እንግዲህ common elements with valence number higher than 3 are carbon አለ። ለምሳሌ ከ3 በላይ የሆነ አሁን ቴብሉ ላይ እስከ 3 ነው ያየን። ከ3 በላይ የሆነ ደግሞ ካርበን with a valence number 4 and phosphorus ስንት አለ? 5 አለ። ኦኬ ሶ እዚህ ላይ እንግዲህ ምንድነው መረዳት የምንችለው? ቫላንስ ነምበር ወይም ኮምባይኒንግ ፓወር 1 2 3 4 5 ይሄ ቁጥር ከየት ነው የመጣ? ኮምባይኒንግ ፓወሩ ወይም ቫላንስ ነምበሩ ከየት ነው የመጣ የሚለውን ሌላ ዩኒት ላይ የምናየው ነው የሚሆነው። ሌላ ዩኒት ላይ ነው የሚሆነው እንጂ ከየትም መጥቶ አይደለም። የመጣበትን መንገድ የምናይበት ቶፒክ ስለሚኖረን እዛ ላይ ዲቴል እንወያይበታለን ማለት ነው። so there is formulas of a binary compound binary compound formula ነው ያለን። አሁን ደግሞ binary compound contains atoms of two different elements እንግዲህ ባይናሪ የምንለው ሁለት የሚል ትርጉም ይሰጠናል። ምን ያዘ ነው? ሁለት ዲፈረንት ኤሌመንቶችን የያዘ ማለት ነው። ለምሳሌ ሶዲየም ክሎራይድን ብትወስዱ ሶዲየም እና ክሎራይድን ይዟል፣ አሚን ክሎሪን ይዟል። ሃይድሮጅን ብሮማይድን ብትወስዱ የሃይድሮጅን እና ብሮሚንን ይዟል። ኮፐር ኦክሳይድን ብትወስዱ ደግሞ ኮፐር እና ኦክሳይድን ይዟል። are some example of binary compound ናቸዋል because ሁለት ኤሌመንቶችን የያዘ ኮምፓውንድ ስለሆነ ማለት ነው። the formulas of binary compounds in which the metallic and non-metallic element have a same valence number are simply represented by a symbol of the element. Okay አሁን እንግዲህ formula of binary compounds in which metallic and non-metallic element have same valence number are simply represented by the symbol of the element. አሁን የኤሌመንቶችን ሲምቦል በቀላሉ በመጠቀም ነው ሪፕሬዘንት የምናደርገው ሜታል እና ነን ሜታል ኮምባይን ሲያደርጉ። ብዙ ጊዜ እንግዲህ ባይናሪ ኮምፓውንዶችም ፎርም የሚደረጉት ከሜታል እና ነን ሜታል ነው ይለናል። ለምሳሌ the formula of potassium chloride is KCl ነው because the valence number of both K and Cl is 1 ስለሆነ በእንደዚህ አይነት ፎርም ሪፕሬዘንት አደረግን። ሌላኛ ደግሞ the formula of calcium oxide is CaO. Okay because the valence number of both calcium and oxygen is ስንት ነው? 2 ነው ማለት ነው። however the formula of binary compound in which the constituent element have different valence valence numbers are written in the way that balance the combining power of the element. የተለያየ ኮምባይኒንግ ፓወር ካላቸው ባላንስ ማድረግ አለብን። ለምሳሌ let us see how to write the formula of magnesium fluoride. magnesium fluoride እንግዲህ እንዴት እንደምንጽፍ እንመልከት። since magnesium has a combining power 2 ስላለው ያ ማለት ባላንስ ነምበሩ 2 ስለሆነ የማግኔዚየም and fluorine has a combining power 1 ስለሆነ we need to ምን ያስፈልገናል? 2 fluorine atoms to go with 1 magnesium atom። ያ ማለት እንግዲህ ማግኔዚየም 2 ፓወር ነው ያለው ሁለት ኤሌመንቶች ጋር ምን ማድረግ አለበት ማለት ነው። ወይም ሁለት አተም ጋር ኮምባይን የማድረግ
አቢሊቲ ወይም ካፓሲቲ አለው። ኦኬ ስለዚህ ስንት ፍሎሪን ያስፈልጋል? 2 ፍሎሪኖች ያስፈልጋል ማለት ነው። እንዴት አድርገን እንጽፈዋለን? MgF2 ብለን ሪፕሬዘንት እናደርጋለን ኬሚካል ፎርሙላ ፎር ማግኔዥየም ፍሎራይድ ማለት ነው። So the other simpler method of writing formulas of binary compound is shown in the following step. የመጀመሪያው ስቴፕ እንግዲህ write down the symbol የኤሌመንቱን ሲምቦል ምን እንላለን? write down እናደርጋለን the compound በኮምፓውንድ ውስጥ የኤሌመንቱን ሲምቦል እንጽፋለን። ለምሳሌ let us consider some example አሁን ለምሳሌ ሶዲየም ኦክሳይድን እንደዛ አድርገን እንጽፋለን NaO ብለን ካልሲየም ክሎራይድንም ካልሲየም ለብቻው ክሎሪን ለብቻው እንጽፋለን። አልሙኒየም ኦክሳይድም በተመሳሳይ ዜን ሁለተኛ ስቴፕ እንደምናደርገው አናታቸው ላይ ኤሌመንቱ ወይም ሲምቦሉ አናት ላይ ባላንስ ነምበራቸውን እንጽፋለን ማለት ነው። ለምሳሌ ሶዲየም ኦክሳይድ ሶዲየም 1 ነው ያለው ባላንስ ነምበር፣ ኦክሲጅን 2 ነው ያለው፣ ካልሲየም 2 አለው፣ ክሎሪን 1 አለው፣ አልሙኒየም 3 አለው፣ ኦክሲጅን 2 አለው። ይሄ ሰከንድ ስቴፕ ነው። ኔክስት ስቴፕ ወይም ዘ ሰርድ ስቴፕ ምንድነው? ናው ክሪክሮስ ዘ ባላንስ ነምበር ኤንድ ፑት ዘ ነምበር ቢሎ ዘ ሲምቦል። አሁን ክሪክሮስ ልናደርግ ነው። ሶዲየም 1 አለው፣ ኦክሲጅን 2 አለ። ክሪክሮስ እናደርገው ይቺ 2 እዚህ ትመጣለች። ያ ማለት Na2O ሆነ ማለት ነው። ስለዚህ ይሄ ምን ሆነ? የሶዲየም ኦክሳይድ ኬሚካል ፎርሙላ ሆነ ማለት ነው። የካልሲየም ክሎራይድም CaCl2 ማለት እንግዲህ እቺን ክሮስ አድርገን 2 ወደዚህ ትመጣለች፣ 1 ወደዚህ ትመጣለች። አልሙኒየም ስናይ አልሙኒየም 3 ያለው ከላዩ ላይ ኦክሲጅን 2 አለ። ከዛ ክሪክሮስ እናደርገው 2 አልሙኒየሙ ላይ ትመጣለች፣ 3 ኦክሲጅኑ ላይ ትመጣለች። ከዛ አልሙኒየም ኦክሳይድ በዛ አይነት ፎርም ሪፕሬዘንት ይደረጋል ማለት ነው እንግዲህ ኦኬ። ስለዚህ በዛ አይነት ፎርም ባይናሪ ኮምፓውንዶችን መጻፍ እንችላለን። ምሳሌ አሁንም እዚህ አለን። write the formulas for the following binary compound ለምሳሌ ባሪየም ናይትራይድ፣ ፖታሺየም አዮዳይድ፣ ማግኒዥየም ኦክሳይድ፣ አልሙኒየም ክሎራይድ የተባሉ ባይናሪ ኮምፓውንዶች አሉ። የእነዚህን ኬሚካል ፎርሙላ ጻፉ ነው የሚለን። ባሪየም has a valence number 2 አለን። ናይትሮጅንስ ቫላንስ ነምበሩ ስንት ነው? 3። ከዛ የመጀመሪያው ስቴፕ ኤሌመንቶችን እናስቀምጣለን ማለት ሲምቦላቸውን። ከዛ ሄዳቸው ላይ ቫላንስ ፓወራቸውን ቫላንስ ነምበራቸውን እናስቀምጣለን። ከዛ ክሪክሮስ እንጠቀማለን ማለት ነው። ሶ the formula for barium nitride እንደዚህ ይሆናል ማለት ነው። ያ ማለት ባሪየም 3 ናይትሮጅን 2 ብለን እናስቀምጣለን ማለት ነው። And next since both potassium and iodine have valence number 1 ስለዚህ 1 ከሆነ ራሱን እናስቀምጣለን። ያ ማለት ሁለት ኤሌመንቶች ተመሳሳይ ቫላንስ ነምበር ካላቸው ራሱን ሲምቦሉን ብቻ ነው የምናስቀምጠው። ለምሳሌ ሁለት ኤሌመንቶች 3 ቫላንስ ነምበር ቢኖራቸው 4 ቫላንስ ነምበር ቢኖራቸው ራሱን ኤሌመንቱን ያለ ቁጥር እናስቀምጠዋለን። አሁን እዚህ ላይ ማግኒዥየም ኦክሳይድን እንወስዳለን። እዚህ እንደ ኤግዛምፕል ማግኒዥየም 2 ነው ያለው ቫላንስ ነምበር፣ ኦክሲጅንም 2 ስላለው ምን አድርገናል? ራሱን ሁለቱንም የራሱን ኤሌመንቶች ሲምቦላይዝ አድርገን አስቀምጠናል። MgO ብለን አስቀምጠናል ማለት ነው። አልሙኒየም ክሎራይድን ደግሞ እንግዲህ እንደምታዩት የአልሙኒየም 3 ነው ያለው፣ የክሎሪን ደግሞ 1 ነው ያለው። ክሪክሮስ እናደርገው አልሙኒየም ክሎራይድ ይሰጠናል ማለት ነው። ይህ ማለት ነው እንግዲህ ለአንድ አልሙኒየም 3 ክሎሪን አስፈላጊ ነው ማለት ነው ኬሚካል ኮምፖዚሽን ለመፍጠር። ያ ማለት በአልሙኒየም እና በክሎሪን መካከል ኬሚካል ውህደት እንዲኖር አንድ አልሙኒየም ከ3 ምኖች ጋር ከ3 ክሎሪኖች ጋር ኮምባይን ማድረግ አለበት ነው የሚለው። So the next topic is naming binary compound. ባይናሪ ኮምፓውንድን እንዴት ስያሜ እንሰጣለን? አሁን ደግሞ ማለት እንዴት ሆነው ነው ሪፕሬዘንት የሚደረጉ የሚለውን እዚህ ላይ ያየን። አሁን ደግሞ ስያሜያቸውን እንዴት እንስጥ? The two constituent element of binary compound are usually metal and non-metal ነው።
ባይናሪ እንግዲህ አብዛኛው ተስቀደም ተናገደዋለሁ ፎርም የሚደረገው በሜታል እና በሜታል ኤሌመንቶች ኮምቢኔሽን ነው ማለት ነው። ለምሳሌ ሶዲየም ብሮማይድ፣ ካልሲየም ኦክሳይድ፣ አልሙኒየም ክሎራይድ እነዚህ እንደምታዩቸው በሜታል እና በሜታል መካከል የተደረጉ ውህደቶች ናቸው ማለት ነው። so there are also binary compound which consists of non metal element only ለምሳሌ ዋተር አለን፣ ካርቦን ዳይኦክሳይድ አለን፣ አሞኒያ አለን ማለት ነው። እነዚህ እንደምታዩቸው ሁሉም ነን ሜታሎች ናቸው ማለት ነው። ሶ እንዴት ነው እንግዲህ ስም የምንሰጠው ሩሎች አሉ። የመጀመሪያው the name of binary compound is the combination of the name of the two constituent element አሁን ስሙ እንዴት ነው የሚሰየመው? በሁለቱ ኤሌመንቶች አማካኝነት ነው ማለት ነው። ባይናሪ ሁለት ኤሌመንቶችን የያዘ ነው ብለናል። ስለዚህ የሁለቱንም ኤሌመንቶች ስም እንጠቀማለን ማለት ነው። for binary compound that consists of metal and non-metal the metal is named first followed by the non-metal መጀመሪያ ሜታሉ ይጠራል ከዛ non-metal ግን non-metal እንዴት ነው የምንጠራው ካል suffix ide እንጠቀማለን። replace the last letters of the name of non-metal for example chlorine is changed to chloride አሁን የመጨረሻው ማን ተቀየረ? ne የነበረችው ወደ de ተቀየረች ማለት ያ ማለት ባጭሩ ine በide ሪፕሌስ አደረግ ነው ማለት ነው። ለምሳሌ እስቲ እዚህ ቴብል ላይ name of non-metallic element in a binary compound የሚል አሁን ፍሎሪን እንዴት ነው ሪፕሬዘንት የተደረገው ወይም ኔም የተሰጠው ፍሎራይድ ተብሎ ብሮሚን ብሮማይድ፣ አዮዲን አዮዳይድ፣ ኦክሲጅን ኦክሳይድ፣ ናይትሮጅን ናይትራይድ፣ ሰልፈር ሰልፋይድ እና ሃይድሮጅን ሃይድራይድ ተብሎ ስያሜ ይሰጠዋል ማለት ነው። ከዛ ከነዚህ ኤሌመንቶች ጋራ ከወደፊት ሌላ ኤሌመንት ካለ የዛን ኤሌመንት ሙሉ ስምን እንጠራና የነዚህን ስያሜ አብሮ መጥራት ማለት ነው። ለምሳሌ Ki ማለት ፖታሺየም ብለን ተጻፍን በኋላ በአዮዲን ፈንታ አዮዳይድ ማለት አይዲ መጠቀም። ማግኒዥየም ናይትራይድ ነው። አሁን ማግኒዥየም እና ናይትሮጅን ያለን ማግኒዥየም ብለን ሙሉ ስሙን የመጀመሪያው ሜታሉን ከጠራን በኋላ የናይትሮጅን ደግሞ ናይትራይድ ብለን በናይትሮጅን ፈንታ ናይትራይድ ማለት ነው። ሶ ካልሲየም ሃይድራይድ ብለን መሰየም እንችላለን ማለት ነው። ሌላኛው if metals has a variable valence number ካለው the valence number of the metal used in the formula should be placed in parenthesis using capital Roman number after the name of the metal አሁን ምንድነው የሚለን ቅድም ላይ እነ ቲን ኮፐር አይረን የመሳሰሉ ነገሮች ከአንድ በላይ ምን አላቸው ብለናል? ቫላንስ ነምበር አላቸው ብለናል። ከአንድ በላይ ቫላንስ ነምበር ካላቸው ደግሞ ምን እንጠቀማለን? ከሜታሉ ፊት ለፊት ሮማን ነምበር እንጠቀማለን። ሮማን ነምበር ለምሳሌ አሁን የሶዲየም ኮፐር ኦክሳይድ አለ። ኮፐር ኦክሳይድ ላይ ፊት ለፊቱ ኮፐር ላይ ማን እንጠቀማለን? አይ ወይም ሮማን ነምበር 1 እንጠቀማለን። ያ ማለት ይህ ኮፐር አንድ ቫላንስ ኤሌክትሮን አንድ ቫላንስ ነምበር ያለው ኮፐር ነው ማለት ነው። እዚህ ደግሞ ለምሳሌ አይረን ክሎራይድ አለን። አይረን ቱ ክሎራይድ ብለን እንጽፋለን። ያ ማለት ባለ ሁለት ቫላንስ ነምበር ያለው አይረን ነው እንደማለት ነው። ሌላኛው if the binary compound consists of non-metallic element only non-metallic element ብቻ ከያዘስ we name the first element in the formula followed by the name of the second element with the suffix id አሁን የመጀመሪያውን ኤሌመንት ልክ እንደ ሜታሎች ስንጠራ እንደነበረው ሙሉ ስሙን እንጠራለን። ሁለተኛው ላይ ደግሞ አይዲ እናደርጋለን። ለምሳሌ ሃይድሮጅን ክሎራይድን ተመልከቱ። ሃይድሮጅን ክሎራይድ ወይም እዩት HCl እንዴት ነው የሚጻፈው? ሃይድሮጅን ሙሉ ስሙን ጻፍ ከዛ በክሎሪን ፈንታ ክሎራይድ ማድረግ። አሁን እዚህ ላይ ሃይድራይድ ክሎራይድ አንለውም። የሃይድሮጅን ሃይድራይድ ነው ብለናል አቀድም። ስለዚህ ሃይድራይድ ክሎራይድ አንለውም። ሃይድሮጅን ክሎራይድ ኦኬ። ሃይድሮጅን ብሮማይድ፣ ሲሊከን ካርባይድ ብለን መጻፍ እንችላለን ማለት ነው። የመጀመሪያውን ፊደል የመጀመሪያውን ኤሌመንት ራሱ ሙሉ ስምን እንጽፋለን።
ሁለተኛው ደግሞ መጨረሻው ላይ IDE በመጨመር ኔም ማድረግ እንችላለን ማለት ነው። So it is quite common for pair of elements to form several different compounds. In naming such compound, we use a Greek prefix to denote the number of atoms of each element. Note that prefix is a group of letters added at the beginning of the word. Okay? እንግዲህ አሁን ምን እንጠቀማለን ደግሞ ፕሪፊክስ አሁን ሰፊክስን ነበር ስንጠቀም የነበረው ኔም ስናደርግ አንዳንድ ኮምፓውንዶችን ፕሪፊክስ እንጠቀማለን። እስካሁን ስለ ሰፊክስ ብቻ ነው። ፕሪፊክስ ማለት ከኮምፓውንዱ ፊት ለፊት የሚቀመጥ ለምሳሌ ፕሪፊክስ ሞኖ አለ ባለ 1 ማለት ነው። ዳይ ባለ 2፣ ትሪ ባለ 3፣ ቴትራ ባለ 4፣ ፔንታ ባለ 5፣ ሄክሳ ባለ 6፣ ሄፕታ 7፣ ኦክታ 8። ኦኬ ስለዚህ ሞኖ ዳያት ቴትራ ፔንታ ሄክሳ ሄፕታ ኦክታ ብለን እነዚህን ፕሪፊክሶች እንይዛለን። ግሪክ ፕሪፊክስ ይባላሉ እነዚህ። ለምሳሌ ያክል ይህን ዩት ሲኦ ማለት ካርበን ሞኖክሳይድ ከኦክሳይድ ፊት ለፊት ሞኖ የሚል ነገር ተገልጿል። ሞኖ ማለት ባለ 1 ኦክሲጅን ማለት ነው። ባለ 1 ኦክሲጅን እንደምታዩት አሁን ከሲኦ2 አለ። ሲኦ2 ደግሞ ካርበን ዳይ ኦክሳይድ ካርበን ነው። ዳይ ባለ 2 ማለት ነው። 2 ኦክሲጅን የያዘ ማለት ነው። ካርበን ዳይ ኦክሳይድ። ኤስኦ2 አለ። ኤስኦ2 ማለት ሰልፈር ዳይ ኦክሳይድ ዳይ 2 ኦክሲጅን። ኤስኦ3 ሰልፈር 3 ኦክሳይድ። እዚህ ደግሞ N2O ኤኑ ስንት ሆነ? 2 ሆነ። ያ ማለት ዳይናይትሮጅን ሞኖክሳይድ። ዳይናይትሮጅን ማለት ባለ 2 ናይትሮጅን ባለ 1 ኦክሲጅን ማለት ነው። ዳይናይትሮጅን ሞኖክሳይድ and NO2 ናይትሮጅን ዳይኦክሳይድ and N2O ዳይናይትሮጅን ቴትር ኦክሳይድ። ቴትር ኦክሳይድ ይችን ለምን ቴትራ በሚለው ፈንታ ለምን እንደጠፋች ታችን ያለን ብዙ ጊዜ ትጠፋለች ይለናል ወደ ታች ስንመጣ። እዚህ ላይ ደግሞ እንደምታዩት P2O3 ዳይፎስፈረስ ትሪኦክሳይድ P2O5 ዳይፎስፈረስ ፔንታኦክሳይድ ይለናል ማለት ነው። So the following guidelines help us in naming compound with prefix. ኮምፓውንድን በፕሪፊክስ ስያሜ ስንሰጥ የሚረዳን ጋይድላይን ወይም ሩል አለን እዚህ ጋር። The prefix mono may be omitted for the first element. For example, PCl3 አለን። so አሁን ፒ እንደምታዩት ባለ 1 ነው። ባለ 1 ስለሆነ ሞኖ ፎስፈረስ አንልም። ኦኬ ኦሚት እናደርገዋለን ሞኖን መጀመሪያው ኤሌመንት ላይ። ስለዚህ የሚጠራው እንዴት ነው? ፎስፈረስ ትራይክሎራይድ እንጂ ሞኖ ፎስፈረስ ትራይክሎራይድ አንለውም ማለት ነው። So thus the absence of prefix for the first element usually means there is only one atom of that element present in the molecule. አሁን እንግዲህ ዝም ብሎ ኤሌመንቱ ብቻ ተጠራ ማለት አሁን ፎስፈረስ ትራይክሎራይድ ተባለ ማለት ፎስፈረስ ሲል ባለ 1 ፎስፈረስ እንደሆነ ግልጽ ነው ማለት ነው። የግድ ሞኖ ብለን መጠቀም የለብንም ማለት ነው መጀመሪያ ላይ። for oxides the ending air is in the prefix is sometimes omitted. For example, N2O4 is named dinitrogen tetroxide. ትጠፋለች በምን ጊዜ? በኦክሳይድ ጊዜ። እዚህ ላይ ያልኳችሁ ማለት ነው። እዚህ ላይ አሁን ለምሳሌ ይሄን ጠፋለች ስላችሁ የነበረው ማለት ነው። ስለዚህ በኦክሳይድ ጊዜ ቴትራ የምትለው ትጠፋና ቴትሮክሳይድ እንለዋለን ማለት ነው። exception to the use of a Greek prefix are binary molecular compound containing hydrogen. እዚህ ላይ ኤክሴፕሽን አለን። ለምሳሌ ኤክሴፕሽን ኦኬ ኤክሴፕሽን አሁን እዚህ ስናወራበት ከቆየ ነው ቶፒክ አንፃር ኤክሴፕሽን አለን። traditionally name of this compounds are called either by their common name or by the name that do not specially indicate the number of hydrogen atom. አሁን እንግዲህ እነዚህ ምን አሉ? እነዚህ ሞለኪውሎች አሉ
እነዚህ ሞለኪውሎች አይዘር ሌላ ስም እየተሰጣቸዋል ኦር ኮመንሊ ዝም ብለን እንጠቀማቸዋለን። ግን ምን ሊለን ፈልጎ መሰላችሁ እዚህ ላይ H2O ዋተር ነው። H2O ዋተር ብለን ነው ኮመንሊ የምንጠራው። ሁለት ሃይድሮጅን እና አንድ ኦክሲጅን ስላለ ዳይሃይድሮጅን ሞኖክሳይድ ብለን አንጠራም። this is an exception rather ምን ብለን ነው የምንጠራው? ዋተር ብለን ነው የምንጠራው። NH3 ናይትሮጅን ትራይሃይድራይድ አንለው። ኦኬ ስለዚህ የኤክሴፕሽን ለማን ነው የሚሰራው? ለሃይድሮጅን ነው። ለሃይድሮጅን እዚህ ላይ ነምበር ኦፍ ሃይድሮጅን አተም ነው የሚለን። እንግዲህ ሃይድሮጅን ላይ የሚሰራ ኤክሰፕሽን ነው። ሶ ይህን አሞኒያ እንለዋለን፣ ይህን ደግሞ ፎስፋይድ እንለዋለን፣ እዚህ ደግሞ ሃይድሮጅን ሳልፋይድ እንለዋለን ማለት ነው እንጂ ዳይሃይድሮጅን፣ ሞኖሃይድሮጅን፣ ቴትራሃይድሮጅን ምናምን እያል ስያሜ ልንሰጥ አንችልም። this is an exception የሃይድሮጅን ኤክሴፕሽን ነው ማለት ነው። ሃይድሮጅን ጋር ሞለኪውል ፎርም ሲደረግ ያለ ኤክሴፕሽን ነው ማለት ነው። እንግዲህ ይሄ ኦኬ ኤግዛምፕል ነው ያለን። እኔም the following binary molecular compounds እነዚህን እስቲ ስያሜ እንስጥ። የመጀመሪያው እንደምታዩት CiCl4 አለን። ሁለተኛው N2O5 አለን። እዚህ ላይ ደግሞ ምን አለን? NF3 አለን ማለት ነው። የመጀመሪያውን ስናይ ሲሊካን ነው። ይሄ ሲሊካን። እዚህ ደግሞ ክሎሪን 4 አለን። ኦኬ ስለዚህ ምን እንለዋለን? ሲሊካን ቴትራ ክሎራይድ። ቴትራ ክሎራይድ ያልነው ለምንድን ነው? 4 ክሎራይድ ስላለ ነው የሚለው። እዚህ ላይ ደግሞ 2 ናይትሮጅን 5 ኦክሲጅን አለ። ዳይናይትሮጅን ፔንታ ኦክሳይድ ማለት ነው። እዚህ ላይ 1 ናይትሮጅን 3 ፍሎሪን፣ ናይትሮጅን ትራይፍሎራይድ ማለት ነው። ስለዚህ ምን አለ? ናይትሮጅን ትራይፍሎራይድ ብሎ ያስቀምጥልናል ማለት ነው። ኦኬ ሌላው ደግሞ ስለ ዳያቶሚክ አየን። አሁን ደግሞ ፖሊአቶሚክ አዮን እናያለን። Polyatomic ion is a group of atoms that exist in several compounds but does not exist on its own. ከሌላ ኮምፓውንድ ጋር ኮምባይን አድርገው ነው የሚገኙት እንጂ እነዚህ ፖሊአቶሚክ አዮኖች ራሳቸውን ችለው መቀመጥ አይችሉም። because they are very active ናቸው ማለት ነው። ሪያክት ለማድረግ አክቲቭ ናቸው። ለምሳሌ ናይትሬት NO3- አዮን አለው። is an example of polyatomic ion that consists of nitrogen and oxygen atom ይዟል። so it is valence number ስንት ነው? 1 ነው። -1 ማለት ነው እዚህ ላይ እንግዲህ so nitrite exists in a compound like silver nitrite but not by itself. ስለዚህ ራሱን ችሎ ብቻውን አይቀመጥም። ከሌላ ኮምፓውንድ ጋር ሪያክት አድርጎ as a compound ነው የሚገኘው እንጂ ብቻውን because chemically active የሆነ ሞለኪውል ነው እንደምታዩት ይሄ። Other example of polyatomic ion and their valence number are given in this table እንደምታዩት እዚህ ቴብል ላይ አለ። ስለዚህ ፖሊአቶሚክ አዮን sometimes ማን ይባላሉ? ራዲካልስ ተብለው ይሰየማሉ ወይም ይጠራሉ ማለት ነው። ባላንስ ነምበር 1 ያላቸው ፖሊአቶሚኮች እነዚህ ናቸው። ባላንስ ነምበር 2 ያላቸው ደግሞ እነዚህ እዚህ አሉን። ባላንስ ነምበር 3 ያላቸው እዚህ አሉ። ለምሳሌ ባላንድ ሃይድሮክሳይድ አለን OH፣ ናይትራይት አለ NO3፣ ሃይድሮጅን ካርቦናይት አለ HCO3-፣ ሃይድሮጅን ሰልፋይድ HSO4- ያለው አሞኒየም አለ ደግሞ NH4+ ማለት ነው። እነዚህ ባለ 1 ባላንስ ነምበር ያላቸው ናቸው። ባለ 2 ያላቸው ደግሞ 2- ያላቸው ካርቦኔት አለ ሳልፋይት አለ። ባለ 3 ያለው ፎስፌት PO4 3- ያለው አለ ማለት ነው። እነዚህ እንግዲህ ምን ይባላሉ? ፖሊአቶሚክ አዮን እንላቸዋለን ማለት ነው። ኦኬ writing chemical formulas. How to write chemical formulas? We can write formulas of compounds if we know the symbol and valence number of the element and polyatomic ion. So valence numberአቸውን ማወቅ ተቻለ የኤሌመንቱን ወይም የፖሊአቶሚክ አዮንን ኬሚካል ፎርሙላውን መጻፍ እጅግ ቀላል ይሆናል ማለት ነው። To write a formula of compound that contain polyatomic ion, follow the same steps used for writing the formula of binary compound. አሁን ባይናሪ ኮምፓውንድን ስንጽፍ የነበረ ላይ ፎርሙላ ለክሮስ እያደረግን ሲምቦሉን እየጻፍን ምናምን ስንል የነበረው። ስለዚህ የዚህንም ለመጻፍ
ልክ ያንን ተመሳሳይ ስቴፕ ነው የምንከተለው ማለት ነው። ለምሳሌ ፎር ኤግዛምፕል ራይት ዘ ኬሚካል ፎርሙላ ኦፍ አልሙኒየም ሳልፌትን ለመጻፍ የመጀመሪያው ስቴፕ አልሙኒየምን ለብቻው ሳልፌትን ለብቻው ሲምቦል እናስቀምጣለን። ከዛ ስቴፕ 2 ላይ አልሙኒየም ላይ ያለውን ቫላንስ ነምበር እናስቀምጣለን 3 ነው። ሳልፌት ደግሞ ሳልፌት እንግዲህ ምንድነው ብለናል ስንጠራቸው የነበሩ ፖላቲየሞች ከሚባሉ ኮምፓውንዶች መካከል ነው። ሁለት እንትን ያለው ሁለት ቫላንስ ነምበር አለው። ከዛ ክሪክሮስ ማድረግ ነው ስቴፕ 3 ክሪክሮስ እናደርግና የቱን ይሰጠናል Al2SO4 3 ማለት አልሙኒየም ሳልፌት ነው ማለት ነው። ለምሳሌ እስቲ ራይት ዘ ኬሚካል ፎርሙላ ፎር ዘ ፎሎዊንግ ኮምፓውንድስ ይለናል። ለምሳሌ ካልሲየም ፎስፌት፣ አይረን 3 ሳልፌት እና አልሙኒየም ሃይድሮክሳይድን እንጻፍ እስቲ። አሁን ካልሲየም has a valence number 2 and phosphate ion has a valence number 3 አለ። so to balance their combining power ምን ማድረግ አለብን? ክሪክሮስ their valence number as follow። ለምሳሌ ካልሲየም እና ፎስፌት እንጽፋለን 2 እና 3 አላቸው። የካልሲየም 2 የፎስፌት 3 አለው። ከዛ ክሪክሮስ እናደርግና ይችን 3 እዚህ ላይ ሰብስክሪፕት አድርገን እናመጣታለን። ይችን 2 ደግሞ ለፎስፌት ሰብስክሪፕት አድርገን እናመጣና ካልሲየም ፎስፌት እንደዚህ አድርገን እንጽፋለን ማለት ነው። ኦኬ and B iron 3 has a valence number 3 አለው ማለት ነው። iron 3 ካርቦኔት ion has a valence number of 2 አለው። so to balance their combining power ክሪክሮስ እናደርጋለን ልክ ላይ እንዳደረግነው አይረንን 3 አድርገን ፎስፌትን 2 አድርገን ተዛ ክሪክሮስ የቱን ይሰጠናል? አይረን 3 ሳልፌት ወይም አይረን ሳልፌት ይሄ ነው ማለት ነው። ፋይናሊ አልሙኒየም has a valence electron number 3 አለው and ሃይድሮክሳይድ ደግሞ ቫለንስ ነምበሩ ስንት ነው? 1 ነው። ከዛ እንጽፋለን ሲምቦሉን የአልሙኒየምንም የሃይድሮክሳይዱንም ቫለንስ ነምበሩን ከሄዱ ላይ እናስቀምጣለን። ከዛ ክሪክሎስ አድርገን አልሙኒየም ሃይድሮክሳይድ AlOH3 ይሰጠናል ማለት ነው። በእንደዚህ አይነት ፎርም ሪፕሬዘንት ይደረጋል ማለት ነው። እንግዲህ ኬሚካል ፎርሙላ ፎር አልሙኒየም ሃይድሮክሳይድ and next naming simple chemical compound እንግዲህ ሲምፕል ኬሚካል ኮምፓውንድ የሚባሉትን እንዴት ስያሜ እንሰጣለን? in naming chemical compound that contain a polyatomic ion the name of the metal and ammonium ion is written first ሜታል ከሆነና አሞኒየም ካለ መጀመሪያ እንጽፈዋለን ስሙን so then followed by name of the polyatomic ion ከዛ ቀጥሎ የፖሊአቶሚክ አዮኑ ስያሜ ይሰጠዋል ማለት ነው። ለምሳሌ name the following compound ይለናል። እንግዲህ እንደምታዩት ካልሲየም አለ CO3 አለን MgOH2 አለን BaSO4 አለን Cu NO3 2 አለን and NH4 2SO4 አለን። እንደምታዩት እዚህ ካልሲየም እና ካርቦኔት አለ ማግኒዥየም እና ሃይድሮክሳይድ አለ ባሪየም እና ሳልፌት አለ ኮፐር እና ናይትሬት አለ አሞኒየም እና ሳልፌት አለ። ሶ እዚህ ላይ የተባልነው ህግ ምንድነው? ሜታሉ መጀመሪያ ስያሜ ይሰጠዋል። እንደምታዩት ካልሲየም ማግኒዥየም ባሪየም ኮፐር ሁሉም ሜታል ናቸው። ቅድሚያ ስያሜ እንሰጣቸዋለን እና ሜታሉና ምኑ አሞኒየም አይሆን አሞኒየም እንደምታዩት እዚህ ላይ አሞኒየም አይሆን ቅድሚያ ስያሜ ይሰጠዋል። ከዛ የፖሊአቶሚክ አዮኑን ስም እንሰይማለን ማለት ነው። ቀጥለን ሶ ምን አለ እዚህ ላይ እንዴት ነው የምናደርገው? ሜታሉ ካልሲየም ነው። ኦኬ ፖሊአቶሚክ አዮኑ ደግሞ ካርቦኔት ነው። ስለዚህ ምን ብለን ስያሜ እንሰጠዋለን? ካልሲየም ካርቦኔት። ሁለተኛ ሜታሉ ማግኒዥየም እንትኑ ደግሞ ይሄ ፖሊአቶሚክ አዮኑ ሃይድሮክሳይድ። ስለዚህ ማግኒዥየም ሃይድሮክሳይድ። ሜታሉ እዚህ ላይ ባሪየም ፖሊአቶሚክ አዮኑ ማን ነው? ሳልፌት እንደምታዩት ነው። እንግዲህ አሁን እዚህ ላይ ፖሊአቶሚክ አዮኑ SO3 2- ማለት ይሄ ነው። OH- ማለት ሃይድሮክሳይድ አዮኑ ይሄ ነው። የሳልፌት ደግሞ ይሄ ነው። ሶ ባጭሩ ባሪየም ሳልፌት፣ ማግኒዥየም ሃይድሮክሳይድ፣ ካልሲየም ካርቦኔት። እዚህ ደግሞ ኮፐር ማን እንለዋለን? ኮፐር ናይትሬት ማለት ነው። ይታለ ኮፐር ናይትሬት ኮፐር 2 ብለን ግን እንጽፋለን። ምክንያቱም ባለ ሁለት አይነት ወይም ዲፈረንት
ቫላንስ ነምበር ካላቸው ኤሌመንቶች መካከል አንዱ ኮፐር ስለሆነ የኮፐር የሚጠቀመው አንድ ነው ወይስ ሁለት ነው ብለን አይደንቲፋይ ማድረግ ስላለብን ስለዚህ ኮፐር 2 ማለት ሁለት ቫላንስ ነምበር ያለው ኮፐር ነው ማለት ነው። እዚህ ላይ ያለው ኮፐር 2 ብለን እንጽፋለን። ኮፐር 2ን እንዴት ጻፍ? ኮፐር 2 አሁን እዚህ ላይ ኮፐር 2 ይሁን አይሆን እናውቀው ነገር የለንም። እንዴት ጻፍን ካል አሁን የምትዋት ችክሪክ ሮሱ ነው የመጣች ናት ቫልዩ በነገራችሁ ላይ 2 ኦኬ 2 ወይም የናይትሬት ቫላንስ ነምበር ስንት ነው ይለናል እዚህ ላይ እዩት። ሜታል is copper which has a variable valence number. the polyatomic ion is nitrate. the formula ይሄን ይሰጠናል። we can deduce that copper has a valence electron valence number 2 therefore ምንድነው ማለት ነው ኮፐር ናይትሬት 2 ያልንበት ምክንያት እዚች ላይ 2 ስላለች ነው። እቺ 2 ስላለች ነው። ኦኬ ናይትሬቱ እዚህ ባለ እንዳለው ኮፐሩ 2 አለው ማለት ነው። ለዛ ነው ኮፐር 2 ብለን ያስቀመጥነው። and አሞኒያ ደግሞ ፖዚቲቭ አዮን አለው አሞኒያ አዮን and the negative ion ሳልፌት አዮኑ ቀጥሎ ይቀመጣል። መጀመሪያ አሞኒያም እናስቀምጣለን። therefore ስሙ ማን ይባላል? አሞኒየም ሳልፌት ብለን እንሰይማለን ወይም ስያሜ እንሰጣለን ማለት ነው። next qualitative and quantitative significance of symbols and formulas. Symbols and formulas describe both qualitative and quantitative aspects of substances. እንግዲህ ሲምቦል እና ፎርሙላ አይዘር በቁጥር ሊገለጽ የሚችል ወይም ኳሊቲውን ሊገልጽ የሚችልን ነገር ይገልጹልናል ማለት ነው። ለምሳሌ ኳሊታቲቭ ስንል ሲምቦል represent the identity or kind of element ስለ ኤሌመንቱ አይደንቲቲ ይነግረናል ኳሊታቲቭሊ። for example the symbol n represent an atom of nitrogen መሆኑን ይነግረናል። no other element can be represented by symbol n በn የሚወከል ሌላ ኤሌመንት የለም። እንግዲህ ኳሊታቲቭሊ በዛ አይነት መልኩ ይገልጽልናል ማለት ነው። ኳንቲታቲቭሊ ደግሞ a symbol represent the number of atoms of element ኦኬ ነምበሩን ነው ደግሞ ሪፕሬዘንት ኳሊታቲቭ ማለት ከነምበር ጋር ከቫልዩ ጋር ሪሌት የሚያደርግ ተርም ነው ማለት ነው። ለምሳሌ H stands for 1 atom of hydrogen N stands for 1 atom of sodium። አሁን እንግዲህ H የምትለዋ ሲምቦሉ አንደኛ ኳሊቲውን ገለጸችልን። ያ ማለት ካይንድስ ኦፍ አተም የምንለው ወይም ኤሌመንቱን ማለት ነው። 1 አተም የምትለዋ ደግሞ ምኗን ኳንቲቲውን ገለጸችልን። ምን ያክል አተም? አንድ አተም። በተመሳሳይ ሶዲየም እንደዛው Na ሪፕሬዘንት የሚያደርገው ሶዲየም ሜታልን ነው። ስለዚህ ምኑ ነው ኳሊታቲቭ ነው ማለት ነው። Na 1 አተም ኦፍ ሶዲየም ሲል 1 የሚጠቁመው ደግሞ ኳንቲቲውን ይጠቁመናል። ምን ያክል ሶዲየም ብለን ስንጠይቅ ኳንቲቲውን ይነግረናል ማለት ነው። so qualitatively a formula represents the kind or type of element involved in a forming compound form ሲያደርግ ያለውን ነገር ይገልጽልናል ማለት ነው ኳሊታቲቭሊ። ለምሳሌ ዋተርን የዋተር ሞለኪውልን contains the element of hydrogen and oxygen hydrogen and oxygen መጠቀሙ ኳሊታቲቭሊ ኤክስፕረስ እናደርገው ነው። ዋተር ከምን ተሰራ ስንል ከሃይድሮጅን እና ከኦክሲጅን ኳሊታቲቭሊ ይሄ ነው፣ ሌላ ልንለው አንችልም። ኳንቲታቲቭሊ ግለጹ ከተባለ ግን ከሁለት ሃይድሮጅን እና ከአንድ ኦክሲጅን አንድና ሁለት ምኑን ይጠቁሙልናል? ኳንቲቲውን ወይም መጠኑን ይገልጹልናል ነው የሚለው። እዚህ ደግሞ ኮምፓውንድ ሶዲየም ናይትራይት አለ። ለምሳሌ contains the element sodium and nitrogen and oxygen እነዚህ አሁን ናይትሮጅን፣ ሶዲየም፣ ኦክሲጅን የሚሉ ነገሮች ኳሊታቲቭሊ ኤክስፕረስ ለማድረግ ነው። ኦኬ a formula stands for one molecule ወይም ፎርሙላ ዩኒት ኦፍ an element or a compound a formula stands for one molecule ወይም ሞለኪላር ዩኒት ነው ስታንድ የሚያደርገው ኦፍ an element ወይም ኮምፓውንድ ማለት ነው። ለምሳሌ CO2 አለን represent 1 mole of carbon dioxide ይለናል። ፎርሙላ ዩኒት የምንለው ነገር በሰፊ የምናየው ነው የሚሆነው። እንግዲህ ፎርሙላ stands for one molecule of an element or compound የሚለን ይሄን ነው። ለምሳሌ
P4 indicates one molecule of phosphorus ማለት ነው እንግዲህ ኦኬ ምክንያቱም እዚህ ላይ እንደ ፕሪፊክስ የተገለጸ ቁጥር የለም አሁን ካርቦን ዳይኦክሳይድ ላይ አንድ ብቻ ነው ያለ በውስጥ ተዋጊነት እዛ አንድ ነው ያለ ፎስፌትም አንድ ስለዚህ one molecule የምንለው ለዛ ነው እዩት the number written in front of the symbol or formula is called coefficient ይባላል አሁን ከዚህ ኮምፓውንድ ወይም ከዚህ ሲምቦል ፊት ለፊት ቀድሞ የሚቀመጥ ኮኤፊሽንት እንለዋለን it shows the number of atoms or molecules or formula units of a substance አሁን ለዚህ ፎርሙላ ዩኒት ወይም ለዚህ ኮምፓውንድ ኮኤፊሽንቱ ማን ነው አንድ ነው ብለናል ለምሳሌ እዚህ ተመልከቱ 3F3 represents 3 atoms of iron ማለት ነው ኮኤፊሽንቱ እንደምታዩት ይሄ ነው 3 2H ሲል 2 atoms of hydrogen 2H differ from H2 ከH ይለያያል ይሄ የና የተለያየ ነው 5N2 ማለት 5 molecules of nitrogen ማለት so note that coefficient multiplies the whole atoms of the element in the formula not only the first element but the whole element in the compound ለምሳሌ አሁን ምን ያክል ናይትሮጅን ነው እዚህ ያለ ከተባለ 5 ሲባዛ በ2 10 ናይትሮጅን ያለ ማለት ነው እዚህ 2 ሃይድሮጅን እዚህ ላይ 3 አይረን እንደምታዩት 2HNO3 ያለ represent 2 molecules of nitric acid ነው represent የሚያደርግልን which contains 2 ሃይድሮጅን ይዟል 2 ናይትሮጅን ይዟልና 6 ምን ይዟል ኦክሲጅን ይዟል በሁለት እናበዛቸዋለን ሁሉንም ማለት ነው and next subscripts ይላል እዚህ ላይ አሁን subscript compound እንሰጽፍ subscript የሚባል ነገር አለ what subscript are used in writing formula a subscript is a number written at the bottom right hand side of the symbol in the formula of an element a subscript qualitatively shows the element is in a molecular form መሆኑን ይገልጹልናል qualitatively አሁን ለምሳሌ Cl2 ማለት ክሎሪን ሞለኪውል መሆኑን ይገልጽልናል P4 ማለቱ ፎስፈረስ ሞለኪውል መሆኑን S8 ሰልፈር ሞለኪውል መሆኑን ይገልጽልናል እንግዲህ ኳሊታቲቭሊ ማለት ነው ኳንቲታቲቭሊ ደግሞ ሰብስክሪፕት ኢን ዘ ፎርሙላ ስታንድስ ፎር ዘ ነምበር ኦፍ አተም ኢን ዘ ፎርሙላ አሁን ኳሊታቲቭሊ እና ኳንቲታቲቭሊ እንግዲህ ስናየው Cl2 ማለት ኳሊታቲቭሊ ስናየው ሞለኪውሉን ለመግለጽ የተጠቀመው ነው ኳንቲታቲቭሊ ስናየው ግን ሁለት ክሎሪን በዚህ ሞለኪውል ውስጥ አሉ እንደማለት ነው እና 2 ምን ትባላለች 4 ምን ትባላለች 8 ምን ይባላሉ እነዚህ በአጠቃላይ ሰብስክሪፕት እንላቸዋለን በቀኝ በኩል ዝቅ ብለው ከኮምፓውንድ ወይም ከኤሌመንቱ በቀኝ በኩል ዝቅ ብለው የሚጻፉ ነገሮች ናቸው ለምሳሌ H2 indicates the molecule of hydrogen which contain 2 atom መያዙን በሃይድሮጅን ሞለኪውል ሁለት አተም መኖሩን ጠቁምልናለች ማለት ነው ሁለት the general notation is shown in below using hydrogen molecule as an example ለምሳሌ H2 2 ምንድነው ሰብስክሪፕት H ምንድነው symbol of the element ማለት ነው ኦኬ then ይሄ መጨረሻው ቶፒክ ነው በዚህ ዩኒት ውስጥ simple chemical reaction and equation ይለናል simple chemical reactions and equations ስለዚህ ምን አለን simple chemical reaction you are already familiar with chemical change ስለ chemical change physical change chemical property ዩኒት 2 ላይ በደንብ አይተናል ማለት ነው substance የሚል ላይ ማለት ነው so in a chemical change the composition and property of a substance changes and we conclude that chemical reaction has taken place ስለዚህ ኬሚካዊ ባህሪ ተቀየረ ወይም ተለወጠ ወይም ተፈጠረ ማለት ምን ሆኗል ማለት ነው chemical reaction takes place ተደርጓል ማለት ነው you will encounter many types of chemical reaction in chemistry በጣም ብዙ types of chemical reaction አሉ በኬሚስትሪ ውስጥ a chemical reaction is a process in which a substance is changed into one or more new substance እንግዲህ chemical reaction ማለት የሆነ ሰብስታንስ ወደ ሌላ አዲስ ሰብስታንስ ወደ ሌላ አንድ ወይም ሁለት ኬሚካል ሰብስታንስ መቀየር መቻል ነው ኦኬ ስለዚህ a substance that takes part in a chemical reaction is called reactant ይባላል ወይም
እንደምታውቁት አሁን የዝላ ሪያክታንት አለ ፕሮዳክት አለ ለኬሚካል ሪያክሽኑ እንደ ሩ ማቴሪያል አድርገን የምንጠቀመው ምን እንለዋለን ሪያክታንት እንለዋለን a substance formed as a result of chemical reaction is called product ሪያክታንቶች ሪያክሽን ፈጥረው የሚፈጥሩት ነገር ነው ፕሮዳክት ማለት ውጤት መጨረሻው ላይ in a chemical reaction reactant are transformed into product as shown below okay reactant እንግዲህ ወደ ፕሮዳክት የሚቀየሩት በእንደዚህ አይነት ሁኔታ ነው reactant are always written on the left hand side of the arrow the left side no reactant we put plus sign in between if there are two or more reactants the plus sign means combines with ማለት or react with ማለት okay ምን ይያለ ነው ለምሳሌ ካርበን ፕላስ ኦክሲጅን እቺ ፕላስ ምልክቷ ምን ማለት ነች ካርበን react with oxygen እንደማለት ነው እንግዲህ ፕላስ ሳይኗ የምታመለክተን የሚለን እዚህ ላይ ከዛ ከአሮ በዚህ ዳይሬክሽን ካለ ደግሞ ስለዚህ ምን ማለት ነው ፕላስ ሳይን የምንጠቀመው ኮምባይን ወይ ምን ለማለት ነው react with የሚለውን ትርጓሜ ይሰጠናል ማለት ነው አሮ ደግሞ የሚያመለክተው ምንድነው the arrow directs from the reactant to the product to mean produce when gives or yield ማለት ነው ለምሳሌ carbon react with oxygen yields or gives or produces ምትል ነች ትርጓሜ ማለት ነው ቀስቷ ከዛ ምን እንለዋለን yields carbon dioxide በራይት በኩል ያለው ፕሮዳክት ነው በሌፍት በኩል ያለው ደግሞ reactant ብለን እናስቀምጣለን ማለት ነው ይሄን እንደ ምሳሌ ብንወስድ okay then the law of conservation of mass የሚባል ነገር አለ እዚህ ላይ እንግዲህ በኬሚካል ሪአክሽን ጊዜ laws of conservation of mass chemical reaction takes place according to the law of chemical reaction or chemical combination okay chemical reaction የሚካሄደው እንግዲህ በምንድነው chemical reaction የራሱን የቻለ ህግ አለው ወይም chemical combination ህግ አለ ራሱን የቻለ ማለት ነው one of these laws is conservation of mass ነው አንዱ ለው እንግዲህ chemical reaction አንዱ ለው conservation of mass ነው the law of conservation of mass states that in all chemical reaction the total mass of the reactant is equals to that of the product this means atoms can be created or destroyed in a chemical reaction cannot be because atom is neither created nor destroyed የሚል principle አለ so atoms cannot be created or destroyed in a chemical reaction hence mass is conserved during chemical reaction and the law of conservation of mass is known as law of conservation of atom እንለዋለን ማለት ነው አሁን እዚህ እንትን ላይ እንደምንየው ለምሳሌ ካርበን እና ኦክሲጅን ሪአክት አደረጉ ከዛ ካርበን ዳይኦክሳይድ ሰጡ እንግዲህ እዚህ ላይ ያለው የካርበን ማስ አለው የኦክሲጅን ማስ አለው የሁለታቸው ማስ ኮምባይን ሆኖ እኩል ይሆናል እዚህ ላይ ያለው የፕሮዳክቱን ማስ ጋር እኩል ነው ያ ማለት ማሱ የትም አይሄድም ኮንዘርቭድ ነው ይለናል ማለት ነው እንግዲህ okay so the law of conservation of mass can be verified by experiment that is by weighting the reacting substance and product formed after the reaction is completed አሁን ምንድነው እንግዲህ ሪአክሽኑ ከመካሄዱ በፊትና ከሆነ በኋላ ማሱን ሜዠር በማድረግ ኤክስፐሪመንታሊ ቼክ የተደረገ ነገር ነው for example consider the reaction between hydrogen and oxygen to form waterን ፎርም ለማድረግ እንግዲህ consider እናርገን ኤግዛምፕል አሁን 2 ሞል ኦፍ ምን ያስፈልገናል 2 ሞል ኦፍ ሃይድሮጅን ያስፈልገናል ፕላስ 1 ሞል ኦፍ ኦክሲጅን ስንት መጣ 2 ሞል ኦፍ ዋተር ሞለኪውል ተሰጠን ማለት ነው ከዛስ the mass of the reactant H2 and O2 and the mass of the product H2 are equal አሁን እዚህ ላይ ያለው ማስ እና እዚህ ያለው ማስ እኩል ናቸው which is called ምን እንለዋለን conservation of atom or conservation of mass እንለዋለን ምሳሌ አሁን a piece of magnesium wire weighted 2.4 gram ይመዝናል is placed in a beaker and covered
with 15 gram of dilute hydrochloric acid. The acid react with the metal and give off hydrogen gas ተሰጠን, which escapes into the surrounding air. After the reaction, the content of the beaker weight 17.2 gram. What is the mass of hydrogen gas produced by the reaction? አሁን 2 ግራም ያለው ማግኒዥየም ከ15 ግራም ካለው ሃይድሮክሎሪክ አሲድ ጋራ ሪአክት አደረገና መጨረሻ ላይ ምን አረገን? ፕሮዳክቱን ስናየው 17.2 ግራም ሰጠን ይለናል። አሁን ይሁት ሪአክታንት ሳይድ ላይ ያለው ማግኒዥየም ከሃይድሮክሎሪክ አሲድ ጋራ ሪአክት አድርጓል። ማግኒዥየም 2.4 ግራም አለው፣ ሃይድሮክሎሪክ አሲድ 15 ግራም አለው። ፕሮዳክት ሳይድ ላይ ስናይ ማግኒዥየም ክሎራይድን እና ሃይድሮጅን ጋዝን ያገኛል። ኦኬ ሶ መጀመሪያ ሪአክታንቱ ላይ ያለው ማስ ቶታሉ ስንት ነው? 17.4 ግራም። ፕሮዳክቱ ላይ ያገኘነው ግን 17.2 ግራም ነው። ለምን ከተባለ ይሄ ቀነሰ ለምንድን ነው? ሃይድሮጅን ጋዙ ከቤከሩ ቫፖሬት አድርጓል ወይም እስኬፕ አድርጓል። ስለዚህ እስኬፕ ያደረገው የሃይድሮጅን ጋዝ ሳይዙ ምን ያክል ነው ወይም ምን ያክል ማስ አለው ነው የሚለን። ባይ ሎስ ኦፍ ኮንዘርቬሽን ኦፍ ማስ ኦፍ ሪአክታንት እኩል ነው ማስ ኦፍ ፕሮዳክት ብለን ሄድና 17.4 ግራም ኢዝ ኢኳልስ ቱ 17.2 ግራም ፕላስ የሃይድሮጅን ወይም አናውን ማሱ ማለት ነው። ሶ ኤክስ ማለት ነው ማስ ኦፍ ሃይድሮጅን ጋዝ ኢቮልቭ ያደረገው ማለት ነው። ሶ ኤክስ ማለት እንግዲህ 17.4 ሲቀነስ 17.2 which is 0.2 ግራም ያክል ሃይድሮጅን ስኬፕ አድርጓል ማለት ነው ከቤከሩ። therefore the mass of hydrogen ስንት ነው? 0.2 ግራም ነው ማለት ነው። simple chemical equation. The most concise way to describe chemical reaction is to write the simple formula for each substance involved in the form of chemical equation. A chemical equation summarized a great deal of information about substance involved in the chemical reaction. It is not only qualitative statement describing what substance are involved, but also quantitative statement describe how much of each reactant or product is involved. አሁን እንግዲህ እዚህ ላይ በኬሚካል ኢኩዌሽን ጊዜ ኳሊታቲቭሊ ስለ ኬሚካሉ ካይንድ ወይም ታይፕ ኤክስፕረስ ያደርግልናል በኬሚካል ሪአክሽን ወይም ሪአክሽን ጊዜ። አሁን ኬሚካል ኢኩዌሽን እንግዲህ ምንድነው የሚያመለክተው? አንደኛ ሲምቦሉ ኳሊታቲቭሊ ስለ ኬሚካሉ ነገር ይነግረናል። ሁለተኛ ደግሞ ቫልዩዎች አሉ የሚመጡ ቁጥሮች። እነዚህ ቁጥሮች ምን ነው ኤክስፕረስ የሚያደርጉልን? ኳንቲታቲቭ ናቸው፣ ቫልዩ አላቸው። ስለዚህ ዋጋቸውን ይነግሩናል ማለት ነው። The representation of chemical reaction with symbol and formula of a substance is known as chemical equation ይባላል። እንግዲህ አንድን ኬሚካል ሪአክሽን ኤክስፕረስ የሚያደርግልን ሲምቦል እና ፎርሙላ አለ። ያ ኬሚካል ኢኩዌሽን ይባላል። ኬሚካል ኢኩዌሽን ላይ ምን አለ? ነምበሮች አሉ ኤንድ ሲምቦሎች አሉ። ሲምቦሎች ኳሊታቲቭሊ ያንን ኤሌመንት ኤክስፕረስ ያደርጉልናል ወይም ያንን ኮምፓውንድ። ቁጥሮች ደግሞ ኳንቲታቲቭሊ ዋጋውን ይነግሩናል ማለት ነው። የሚለን ይሄን ነው እንግዲህ እዚህ ጋር ያለው። ለምሳሌ write a chemical reaction of the burning of carbon in oxygen. አሁን ካርበን በርን ሲያደርግ ነው። ለምሳሌ ካርበን ፕላስ ኦክሲጅን ካርበን ዳይኦክሳይድ ይሰጠናል። ኦኬ ካርበን እንደምታዩት አንድ ሞል ነው፣ አንድ አተም ኦፍ ካርበን ነው። ከዛ ከሁለት ሞል ኦፍ ኦክሲጅን ጋራ ሪአክት አደረገ። ከዛ ጊቫስ ኦር ይልዳስ ይሄንን ሰጠን። ዋን ሞል ኦፍ ምን ካርበን ዳይኦክሳይድ ሰጠን። አሁን ዋን ሞለኪውል ኦፍ ዋን አተም ኦፍ ምንለው እነዚህ ቁጥሮች ኳንቲታቲቭ ኤክስፕሬሽን ናቸው። ኦክሲጅን ካርበን ዳይኦክሳይድ የምንላቸው ደግሞ ኳሊታቲቭ ሪፕሬዘንቴሽን ፎር ዲስ ኢኩዌሽን ማለት ነው። So this means that one atom of carbon react with one molecule of oxygen to form one molecule of carbon dioxide ማለት ነው። This chemical equation obeys the law of conservation of mass or matter since it is balanced. ያ ማለት 3 አተም አለን እዚህ ላይ እንደምታዩት 1 2 3 አለን ኢን ዘ ሪአክታንት ሳይድ፣ ኢን ዘ ፕሮዳክት ሳይድ ደግሞ 3 አለን። ስለዚህ ኦቤይ አድርጓል ማለት ነው። ያ ማለት 3 አተም እኩል ነው ከ3 አተም ጋር
ያ ማለት ኮንዘርቬሽን ኦፍ አተም ወይም ኮንዘርቬሽን ኦፍ ማስ የሚለውን ህግ አክብሮልናል ማለት ነው። however there are many chemical equations that need to be balanced in order to obey the law of conservation of mass. For example, chemical equations for the reaction between hydrogen and oxygen seems to be complete as it is written below. ለምሳሌ ሃይድሮጅን react with oxygen water ይሰጠናል። በት እዚህ ላይ እንደምታዩት ነምበር ኦፍ ሃይድሮጅን እና ኦክሲጅን ስንደምረው እዚህ ላይ ሁለት ሃይድሮጅን አለን፣ እዚህ አንድ ኦክሲጅን አለን፣ ሶስት ናቸው። እዚህ ደግሞ ሁለት ሃይድሮጅን ሁለት ኦክሲጅን አራት ሆነ። ስለዚህ ባላንስ አይደለም። Okay, however it's incomplete because there are two atoms of oxygen on the left hand side and only one atom of oxygen on the right side ይለናል። እንግዲህ ባላንስ አልሆነም። ስለዚህ ባላንስ ማድረግ ያስፈልገናል ማለት ነው። So there are some steps to write simple chemical equation. ባላንስ አድርገን ለመጻፍ ነው እንግዲህ ይሄን ስቴፕ የምንከተለው። To write a chemical equation for a given reaction, one can follow the following three steps. ለምሳሌ 1 write the word equation for the reaction. equation እንጽፋለን ዝም ብለን። ከዛስ change the word equation to a chemical equation. write the correct symbol and formula for each reactant and product. then ሶስተኛ balance the equation so that it obeys the law of conservation of mass ማለት ነው። ለምሳሌ እንየው ማግኒዥየም ፕላስ ኦክሲጅን መጀመሪያ ወርዱን ጻፍ ነው። ከዛ ማግኒዥየም ኦክሳይድ ይሰጠናል ይላል። ወርድ ኢኩዌሽን እንለዋለን ስቴፕ 1። ስቴፕ 2 ደግሞ ምንድነው? ሲምቦልና ፎርሙላውን እናስቀምጣለን። ማግኒዥየም እንደዚህ ይቀመጣል፣ ኦክሲጅን በዚህ ፎርም ይቀመጣል። ማግኒዥየም ኦክሳይድ በዚህ ፎርም ኬሚካል ኢኩዌሽኑ ነው እንግዲህ። ከዛ ሶስተኛ ምን ማለት ነው? ባላንስ ማድረግ። አሁን እዚህ ላይ ሁለት ኦክሲጅን ነው ያለን፣ እዚህ አንድ ማግኒዥየም ነው ያለን፣ እዚህ ላይ አንድ ማግኒዥየም አንድ ኦክሲጅን። ከዛ እዚህ ሁለት እንሰጠዋለን፣ እዚህ ሁለት እንሰጠዋለን። ከዛ ባላንስ ወለልን ማለት ነው። ያ ማለት ሁለት ማግኒዥየም እና ሁለት ኦክሲጅን ኢን ዘ ፕሮዳክት ሳይድ አለን፣ ኢን ዘ ሪአክታንት ሳይድ አለን። ኢን ዘ ፕሮዳክት ሳይድ ደግሞ ሁለት ማግኒዥየም እና ሁለት ኦክሲጅን አለን ማለት ነው። ሶ ባላንስድ ኢኩዌሽን ሰራለን ማለት ነው እንግዲህ። Note that balanced chemical equation is an equation in which total number of atoms on the left hand side is equals to the total numbers of atoms on the right hand side. This follows from the law of conservation of mass. Chemical equations are balanced by putting the correct coefficient before the symbol and formula of the substance involved in the reaction. ስለዚህ ባላንስ አድርገን laws of conservation of mass ወይም conservation of atom ኦቤይ የምናደርገው ትክክለኛ ነው ኮኤፊሽንት በመስጠት እና ባላንስ በማድረግ ነው። Two of the methods used to balance simple chemical equation are ምን ይባላል? ኢንስፔክሽን ሜተድ እና ሊስት ኮመን መልቲፕል የተባሉ ሁለት ሜተዶች አሉ። ኢንስፔክሽን ሜተድ እና ሊስት ኮመን መልቲፕል የሚባሉ። የመጀመሪያው ኢንስፔክሽን ሜተድ this method is trial and error ሜተድ ነው። በሙከራ ቁጥሮችን በመሞከር የሚመጣ ሜተድ ነው። ለምሳሌ የመጀመሪያው write the word expression መጀመሪያ word equation እንጽፋለን። ከዛ word equation ወደ chemical equation ያ ማለት ሲምቦሉን እና ፎርሙላውን እናስቀምጣለን ማለት ነው። then check the atoms of element are not equal on both sides of the equation and balance them by writing the appropriate number in front of the symbol in the formula. በማድረግ ባላንስ ማድረግ እንችላለን ማለት ያ ማለት ቼክ እናደርጋለን ባላንስ እንዳልሆነ ካወቅነው ኮኤፊሽንት በማስገባት ትራይ ኤንድ ኤረር በማድረግ ባላንስ ማድረግ አለብን። ይሄ ኢንስፔክሽን ሜተድ እንለዋለን ማለት ነው። ምሳሌ ባላንስ the equation of the reaction carbon with limited amount of oxygen to form carbon monoxide. አሁን ሊሚትድ ኦክሲጅን ኑሮት ካርቦን ሞኖክሳይድ ለመፍጠር የሚያደርገውን ሪአክሽን ነው። የመጀመሪያው ስቴፕ ወርድ ኢኩዌሽኑን እንጽፋለን። ያ ማለት ካርበን ፕላስ ኦክሲጅን እኩል ነው ካርቦን ሞኖክሳይድ ብለን። ሁለተኛ ሲምቦል እና ፎርሙላ እንጽፋለን። ካርበን ፕላስ ኦ2 is equals to ወይም it gives us ካርቦን ሞኖክሳይድ። ከዛ እንደምታዩት እንግዲህ አንድ ካርበን ነው ያለ እዚህ እዚህ ላይ አንድ ካርበን እዚህ አንድ ካርበን ካርበኑ ባላንስ ሆኗል። ኦክሲጅኑ ግን እዚህ አንድ ኦክሲጅን እዚህ ሁለት ኦክሲጅን ነው ያለ። ሶ ባላንስ ማድረግ አለብን ማለት ነው። Oxygen is not balanced because there is two atoms of oxygen on the left hand side whereas there is only one atom of oxygen on the right side. Okay, balance አልሆነም። To balance the equation put 2 in front of CO ላይ 2 እናስቀምጥ እዚህ ላይ ሁለት ስናስቀምጥ ሁለት ኦክሲጅን ሁለት ካርበን ሁለት ኦክሲጅን
ሁለት ኦክሲጅን ባላንስ ሊሆንልን ነው ማለት ነው። ስለዚህ እዩት አሁን C + O2 2CO ሰጠና አሁን ኦክሲጅን ባላንስ ነው ሁለት ነው። ካርበኑስ ሁለት ካርበን ነው ባላንስ አልሆነም። ስለዚህ ባላንስ እንዲሆንልን እዚህ ላይ ሁለት እንጨምራለን ማለት ነው። ናው ፑት 2 in front of carbon ከዛ ምን ሆነ ባላንስ ሆነ ማለት ነው። ይሄን እንለዋለን ኢንስፔክሽን ሜተድ እንለዋለን። ሌሎች ኤግዛምፕሎችም አሉ። ለምሳሌ ባላንስድ ኬሚካል ኢኩዌሽን ኦፍ ዘ ሪአክሽን ዚንክ ዊዝ ሃይድሮክሎሪክ አሲድ ኤንድ ዚንክ ክሎራይድ እና ሃይድሮጅን ፕሮዲዩስ ያደርጋል። ስለዚህ ይሄን ሪአክሽኑን ጽፏል። ለምሳሌ ዚንክ ፕላስ ሃይድሮክሎሪክ አሲድ ምን ይሰጠናል? ዚንክ ክሎራይድ ፕላስ ሃይድሮጅን። ከዛ በሲምቦል እና ፎርሙላ ስንጽፈው ዚንክ ፕላስ ሃይድሮክሎሪክ አሲድ ዚንክ ክሎራይድ ፕላስ ሃይድሮጅን ይሰጠናል። ግን እንደምታዩት ሃይድሮጅን እዚህ ሁለት ሃይድሮጅን ያለ አንድ ሃይድሮጅን ነው ኦን ዘ ፕሮዳክት ሪአክታንት ሳይድ ያለ። ክሎሪን እዚህ ሪአክታንቱ ላይ አንድ ነው፣ እዚህ ግን ሁለት አለ። ሶ ባላንስ ማድረግ አለብን። ሃይድሮጅን ክሎሪን atom are not balanced because there are 2 atoms of chlorine and 2 atoms of hydrogen on the right hand side, whereas there is only 1 atom of chlorine and 1 atom of hydrogen on the left side ይለናል። አሁን ያልኳችሁ ነው ባላንስ አልሆነም። to balance the equation simply put 2 in front of hydrochloric acid እዚህ ላይ ሁለት እናስገባ። እስቲ እንግዲህ ትሪያል ነው። ሁለት ስናስገባ እንደምታው ዚንክ ፕላስ 2HCl it gives us zinc chloride plus hydrogen። አሁን ምኑ ባላንስ ሆነልን? ሁለት ሃይድሮጅን ሁለት ክሎሪን ሁለት ክሎሪን አንድ ዚንክ ባንዴ ባላንስ ሆነልን ማለት ነው። ሌላኛው ሜትድ ደግሞ ሁለተኛው ሜትድ ሊስት ኮመን መልቲፕል ወይም LCM ሜትድ እንለዋለን። ሊስት ኮመን መልቲፕል ሜትድ is a mathematical method of balancing chemical equations. The step is balanced a chemical equation by LCM method are shown by the following example. ለምሳሌ አልሙኒየም በርኖዝ ኦክሲጅን to produce አልሙኒየም ኦክሳይድን ፕሮዲዩስ ያደርጋል። የመጀመሪያው ስቴፕ ወርድ ኢኩዌሽኑን እንጽፋለን። አልሙኒየም ፕላስ ኦክሲጅን አልሙኒየም ኦክሳይድ ይሰጠናል። ከዛ ይሄንን ወደ ቼንጅ እናደርገዋለን ወደ ፎርሙላ ኢኩዌሽን Al + O2 Al2O3 ይሰጠናል። ኦኬ ከዛ ባላንስ ሆኗል አልሆነም ስንል እዚህ ላይ ስንት አልሙኒየም አለን? ሁለት አልሙኒየም። እዚህ ጋርስ አንድ አልሙኒየም፣ ሶስት ኦክሲጅን ሁለት ኦክሲጅን። ሶ ምንም ባላንስ የሆነ ነገር የለም እዚህ ላይ። ሶ ራይት ዘ ቶታል ባላንስ ነምበር ኦፍ each of the element above their symbol። አሁን እንግዲህ ሲምቦሎች ላይ ምን እንጽፋለን? ባላንስ ነምበሩ። ለምሳሌ የአልሙኒየም 3 ነው፣ የኦክሲጅን 4 ነው። 4 ለምን አደረግ ነው? የኦክሲጅን እኮ 2 ነበረ። 4 ያደረግ ነው ቶታሉን፣ ያ ማለት ሁለት ኦክሲጅኖች ስላሉ 2 በ2 4 ስለሚመጣ ነው። እዚህ ላይ ደግሞ አልሙኒየም ባለ 3 ነው፣ በ2 ሲባዛ 6። ኦክሲጅን 2 ነው ያለው፣ በ3 እና በ3 ላይ 6 ይሰጠናል። ከዛ find the LCM of the total balance number of right in the arrow ላይ የተቀመጠውን እንግዲህ LCMአቸውን እንፈልጋለን። እንደዚህ ማለት የጋራ ብዜት ትንሹ የጋራ ብዜታቸውን ስንፈልግ 12 የ3 የ4 እና የ6 ሊስት መልቲፕል ነው ማለት ነው። ሊስት ኮመን መልቲፕል ነው። ከዛ ምን እናደርጋለን መሰላችሁ? divide the LCM by each valence number and use dividend as a coefficient for each space of the equation። አሁን እንግዲህ 12 ሲካፈል ለ3 እንልና ያው 12 ሲካፈል ለ3 ለአልሙኒየም ኮኤፊሺየንት እናስቀምጣለን። 12 ሲካፈል ለ4 ብለን ለኦክሲጅን ኮኤፊሺየንት እናስቀምጣለን። 12 ሲካፈል ለዚህ ለ6 12 ለ6 ለዚህ ለኮምፓውንዱ እናስቀምጣለን ማለት ነው። ሶ ምን ሆነ ማለት ነው? 4 አልሙኒየም ፕላስ 3 ኦክሲጅን ከዛ 2 ሞል ኦፍ አልሙኒየም ኦክሳይድ ይሰጠናል ማለት ነው። ሶ LCM ሜትድ ያን ያክል አያደግምም፣ ሲስተማቲክ ዋይ ነው። በጣም ደስ የሚል ነው። ማቴማቲካሊ ኤክስፕረስ የምናደርገው ነው። ኢንስፔክሽን ሜትድ ግን ትራይ ኤንድ ኤረር ስለሆነ ትንሽ ያደክመናል ባላንስ እስኪሆን ድረስ። ለምሳሌ እስቲ እንስራ። ባላንስ ዘ ኢኩዌሽን ኦፍ ዘ ሪአክሽን ኦፍ አይረን 3 ኦክሳይድ ዊዝ ካርቦን ሞኖክሳይድ ቱ ፕሮዲዩስ አይረን ኤንድ ካርቦን ዳይኦክሳይድ። ይሄን ፕሮዲዩስ ያደርግልናል። እስቲ ጻፉት ተባልን፣ ባላንስ አድርጉት ተባልን። የመጀመሪያው ስቴፕ እንግዲህ ወርድ ኢኩዌሽኑን መጻፍ ነው። አይረን ኦክሳይድ ፕላስ ካርቦን ኦክሳይድ ምን ይሰጠናል? አይረን ፕላስ ካርቦን ዳይኦክሳይድ። ይሄንን ወደ ሲምቦል ወይም ወደ ፎርሙላ ስንጽፈው አይረን ኦክሳይድ ፕላስ ካርቦን ኦክሳይድ አይረን ፕላስ ካርቦን ዳይኦክሳይድ ይሰጠናል። ግን ባላንስ አልሆነም እንደምታዩት
ባላንስ አይደለም። 3 አይረን ያለን እዚህ ላይ እዚህ 1 አይረን ኦክሲጅኑን በሪአክታንት ሳይድ ስናየው እዚህ 3 እዚህ 1 4 እዚህ ላይ ግን 2 ብቻ ካርበን 1 ካርበን ብቻ ነው ባላንስ ይሆናል። ስለዚህ ምኑን እንጽፋለን? ባላንስ ነምበሩን እንጽፋለን። የአይረን 3 ነው በ2 ሲባዛ 6 የኦክሲጅን 2 አለን በ3 ሲባዛ 6 የካርበንስ 2 አለን የኦክሲጅን 2 አለን የአይረን እዚህ ብቻዋን ስለሆነ 3 አለን የካርበን 4 አለን የኦክሲጅን 2 ሲባዛ በ2 4 አለን ከዛ ኤልሲኤማቸው ስንት ነው? የነዚህ 12 ነው። ሶ 12 ሲካፈል ለ6 እናደርግና እዚህ ኮምፓውንድ ላይ እንደ ኮኤፊሽንት እናስቀምጣለን። ለካርበን ኦክሳይድ 12 ሲካፈል ለ2 ብለን እናስቀምጣለን። ለአይረንም 12 ሲካፈል ለ3 ብለን እናስቀምጣለን። ለዚህ ኮምፓውንድም 12 ሲካፈል ለ4 ብለን እናስቀምጣለን። ዜን ፋይናሊ 2 ሞል ኦፍ ምን ማለት ነው? አይረን ኦክሳይድ ፕላስ 6 ሞል ኦፍ ካርበን ኦክሳይድ it gives us 4 ሞል ኦፍ አይረን ፕላስ 3 ሞል ኦፍ ካርበን ዳይኦክሳይድ ይሰጠናል ማለት ነው። እንግዲህ ሪአክታንት ሳይድ እና ፕሮዳክት ሳይድ እዚህ ላይ ቼክ ማድረግ ይቻላል። ባላንስ ሆኗል ማለት ነው እዚህ ላይ። ሶ እንግዲህ የተከበራችሁ የዚህ ቻናል ተከታታዮች የዛሬው ትምህርት ይሄንን ይመስላል ማለት ነው። እስካሁን ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። በድጋሜ ላሳስባችሁ የምፈልገው ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። በየጊዜው የምለቃቸው ቪዲዮዎች ደግሞ እናንተ ላይ ቀጥታ እንዲደርሳችሁ የደወል ምልክቷን በመጫን ሜምበር ወይም ቤተሰብ መሆን ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንቆይ።